ሺ ዘመናትን በተሻገረ አብሮነት መካከል የታየውን ሳንካ ለመንቀል የሁለቱ ክልል መሪዎች እጃችን ለሰላም እንጂ ለግጭት አይዘረጋም የሚል ቃልን ሰጥተዋልና ከትግራይ ህዝብ ጋር የአማራ ህዝብ ግጭት ጀማሪ ሊሆን በፍጹም አይችልም። ከወንድሞቻችን ከትግራይ አመራሮች ከትግራይ ህዝብ ጋር ያሉንም ጉዳዮች በጠረጴዛ ዙሪያ በውይይት በመከባበር መፍታት እንችላለን። በእኛ በኩልም እንዳልኳችሁ ነው፣ አስተሳሰብ የለንም እንጂ ለመጋጨት እኛ እንደ አመራሮችም መጋጨት አንፈልግም፣ ህዝቡም አይፈልግም። ለዚህ ከትግራይ የሚተኮስ ነገር ሊኖር አይችልም። በትግራይ በኩል በሚዲያው ሊሆን ይችላል፣ በተለያየ መልኩ የሚነዛው ሆን ተብሎ ነው። እንደዚህ አይነት አስተሳሰብ የለንም። ታሪካችን ማበላሸትም አንፈልግም። ስለ ሀገር ሰላም የሚተጉ ምሁርነትን ከሽምግልና ጋር ያጣመሩ ጉምቱ ኢትዮጵያውያን አሁን የችግሩ መፍቻ ጅማር ሆነ የሚል ሀሳብን አሰምተዋል። ለችግር መፍቻ መንገድ ውስጥ ገብተናል። ችግሩ ገና አልተፈታም፣ ብዙ ይጠብቀናል። ሆኖም ፈቃደኝነት መገኘቱ ነው። ሁሉም የሚዝትበት አይነት ነበረ። ኢትዮጵያ ደግሞ የጎበዞች፣ የደፋሮች፣ የጀግኖች ሀገር ናትና እልህ አለ። እልሁን ነበረ የፈራሁት። በዛ እልህ ብዙ ወንድሞቻችን፣ እህቶቻችን፣ እናቶቻችን፣ አባቶቻችን አጥተናል። አሁንም ቢሆን ዛሬም በስቃይ ያሉ ብዙ ዜጎች አሉን። ሆኖም የባሰ ችግርን ማዳኑ ነው ትልቁ ዓላማችን። ለህዝባቸው በእነሱ በኩል ሊነሳ የሚችል ነገር እንደማይኖር፣ ሁሉንም ነገር በጠረጴዛ ዙሪያ ሊፈቱት እንደሚችሉ፣ ከሁሉም በላይ ከዛፉ ከቅጠሉ በላይ ወሳኙ ሰላም እንደሆነ፣ ሰላምን በማስፈን ሂደት ውስጥ ከኛ በላይ እነሱም አስበውበት ህዝባቸውን በማነሳሳት ያላቸውን ቁርጠኝነት እንግዲህ ለህዝባቸው ገልጸዋል። ይህ ይቀጥላል ብለን ተስፋ እናደርጋለን። የታሪክ እውነት እንደሚያረጋግጠው የአማራና ትግራይ ክልል መሪዎችም እንደተናገሩት የሁለቱ ክልል ህዝቦች በደምና አጥንት የተሳሰረ ህብረት አላቸው። የሺ ዘመን መስተጋብራቸውም ትብብርና ፍቅር ነው። ስለሆነም አንዳቸው ለአንዳቸው ቤዛ የመሆን እንጂ በቅርብ ጊዜ እንደታየው አይነት መጠቃቃት በተራው ህዝብ መካከል ሆኖ አያውቅም። የአማራ ህዝብና የትግራይ ህዝብ በሺ ዘመናት የሚቆጠር የጋራ እሴት የገነቡ ህዝቦች ናቸው። እነዚህ ህዝቦች የጋራ ታሪክ ያላቸው፣ የጋራ ሃይማኖት ያላቸው፣ የጋራ ጥቅም ያላቸው፣ አንዱ በአንዱ የሚሰጋ ሳይሆን የሚፈራ ሳይሆን አንዱ በአንዱ የሚኮራ እርስ በርሳቸው ተከባብረው የሚኖሩበት ታሪክ የነበራቸው ህዝቦች ናቸው። የአማራ ህዝብ ከትግራይ ህዝብ ጋር ምንም አይነት ግጭት እንዲኖረው አይፈልግም። ከግጭት አትርፎናል ባይ ነኝ። የአማራ ህዝብ ከግጭትም ከቁጥራቸው ውጭ የሆኑ መፈናቀሎች አሉ። የጥቂቶች እንደሆኑ እንገነዘባለን። የትግራይ ተወላጅ ተፈናቅለው ይመጣሉ። ግን ብዙ ነገር ተሸክሟል የአማራ ህዝብ፣ ጉዳት ለመቀነስ ለመከላከል። አንፈልግም ግጭት፣ እኛም እናውቀዋለን በግልጽ። ያው አቶ ገዱም ተናግሮታል፣ ግን እኔ የአቶ ገዱ ማራገጫ አልፈልግም። በግልጽ ለመናገር ምንም ትብርታር የለን ምንም። ስለዚህ የህዝቦች የሚባል ነገር ሊሆን አይችልም። የፖለቲከኞች ነው አሁን ችግሩ፣ የጥቂት ፖለቲከኞች መሱ። ህዝቦቹ ጥፋት የሆነ ግጭት ከኛ ይራካሉ። በቅርብ ጊዜ የታየው ሞትና መፈናቀልን ያስከተለው ግጭት ከምን መጣ ለሚሉ፣ ኢትዮጵያን የተጣባት የጥቂት ፖለቲካ ልሂቃን የጥቅም ፍላጎት ግጭትን ለኮሰ የሚል ምላሽን ከህዝቡ ሰማን ይላሉ የሀገር ሽማግሌዎቹ። በየሄድንበት ቦታ ሁሉ ህዝቡ የሚለን እኛ በእኛ በኩል ችግር የለም፣ አማራና ኦሮሞ፣ አማራና ትግራዋይ፣ ትግራዋይና ሌላው ህዝብ ሁሉም ወንድማማች ነው፣ እህትማማች ነው። ስለዚህ በእኛ በኩል ያለው ችግር ሳይሆን ፖለቲከኞቻችንን እንደው አሳስቡልን ያሉ። አሁን የሁለቱ ክልል መሪዎች ስለ ህዝቡ ሰላም እንተጋለን ሲሉ ቃል ገብተዋል። ይህም ቃላቸው ተግባርን ይጠይቃል። ከእነሱ ቀጥሎ ሰላም እንዲመጣ መስራት ያለባቸው የሁለቱም ክልሎችና ሌሎች መገናኛ ብዙሃን ናቸው የሚሉት ምሁራኑ ቢያንስ ግጭትን ከመቀስቀስ እንዲቆጠቡ ተማጽነዋል። ሚዲያ
በተቻለ መጠን ከልዩነት ይልቅ አንድነት ላይ መስራት አለበት፣ መስበክ አለበት። ስለዚህ ብዙ ታሪኮቻችንና እሴቶቻችን እየመዘዝን እያወጣን ልንኮራባቸውና እዛ ላይ ልንሰራ ይገባል እንጂ ልዩነታችን እየነቀስን መበጣበጥ ያለብን አይመስለኝም። ከመደበኛ መገናኛ ብዙሃን ቀጥሎ የማህበራዊ ትስስር ገጽ ተጠቃሚዎች በተለይም በየወገናቸው ለህዝብ ቆመናል የሚሉ ሰዎች ጥላቻን ከመስበክ እንዲቆጠቡ በሀገር ሽማግሌዎቹ በልመናም ጭምር ተጠይቀዋል። አሁን የሶሻል ሚዲያው ችግር ስፐር ኦፍ ዘ ሞመንት የሚሉት በስሜት ነው ሁሉም የሚመልሰው እና የስሜት መፈንጫ ቦታ ነው። ቆስቋሽ የሆነና ጥላቻን የሚሰብክ ነገር በተቻለ መጠን አይመረጥም። ገና ለገና የዛሬ እንደዚህ ጊዜ እንደዚህ ሆኗል ብለን እያጣቀስን አንዳችን ከአንዳችን ጋር የምንቆራቆስበት ዘመን አይደለም። ይሄ ዘመኑ የግሎባላይዜሽን ነው። ተስማምተን በጋራ ሀገራችንን ከድህነት የምናወጣበት ጊዜ ነው። ከሁሉ በላይ እኛን ኢትዮጵያውያን አንገታችን ያስደፋው ረሃብ እና ጦርነት ከእንግዲህ ወደ እንዲቀጥል መፍቀድ መቻል የለብንም። ምሁራኑና የሀገር ሽማግሌዎቹ እንዳሉት አሁን የሰላሙ መንገድ ጥርጊያው ተጀምሯል። ኢትዮጵያውያንም በዚህ ጥርጊያ የሰላምን ጡብን ቢያኖሩ ጎዳናው የተቃና የመሆን ሰፊ እድል አለው።